ኤዝ ግሬድ ናሽናል ኤግዛም ሪቪው ኩዌስችን ክፍል 3 ፓርት 3 13ኛ ጥያቄ which of the following is a chemical formula for aluminum sulfate? ለአልሙኒየም ሳልፌት ኮምፓውንድ ኬሚካል ፎርሙላ የተኛው ነው ከተሰጡ ተመራጮች? ፖዝ አርጉትና ቪዲዮን ሞክሩት በራሳችሁ። ስቴጆች ከተሰጡ ተመራጮች እንያው እስቲ A B C አለ እስቲ አብረን እንስር። መጀመሪያ እንደዚህ አይነት ኬሚካል ፎርሙላ ለመስራት የኤሌመንቱን ሲምቦል እንጽፋለን። እዚህ ጋር አልሙኒየም ሳልፌት ማናለን? አልሙኒየም አለን። ከዛ ሳልፌት አለ SO4። ከዛ ሁለተኛ ስቴፕ ላይ ምንድነው እናደርገው? የኤሌመንቱን ቫለንስ ነምበር ኤሌመንቱ አናት ላይ እንጽፋለን። ለምሳሌ አልሙኒየም አለን፣ ሳልፌት አለን። የአልሙኒየም ቫለንስ ነምበር 3 ነው። ከዚህ በፊት ተማምረናል ግሩፕ 3 ስለሆነ። ሳልፌት ራዲካል ነው፣ 2 ማይነስ ነው ቫለንስ ነምበር። ሶስተኛ ስቴፕ ላይ ምን እናደርጋለን? የአልሙኒየምን ቫለንስ ነምበር ክሪስ ክሮስ አድርገን የአልሙኒየምን ሳልፌት ስር እንጽፋለን፣ የሳልፌትን አልሙኒየም ስር እንጽፋለን። ስለዚህ አልሙኒየም 2 SO4 የዚህን የአልሙኒየም ስንጽፍ 3 ይሆናል ማለት። ስለዚህ ይሄ ይሆናል ፎርሙላ ማለት። ከዚህ ከተሰጡ ተመራጮች ኤ አይደለም ቢ ነው ማለት ነው። ሲም አይደለም ዲም አይደለም። በዚህ መልኩ መልሳችን ቢ ይሆናል ማለት ነው። 14ኛ ጥያቄ which law states that matter is neither created nor destroyed? ከነዚህ ከተሰጡን አማራጮች የተኛው ነው ማተር አይፈጠርም አይጠፋም የሚለውን ስቴት ያደረገው? ኤ law of definite proportion, ቢ law of conservation of mass, C law of constant proportion, D ነን። ፖዝ አርጉትና ራሳችሁ ሞክሩት። መጀመሪያ ጆች ከዚህ በፊት እንደተማማር ነው ማተር አይፈጠርም ወይም አይጠፋምም፣ ነገር ግን ከአንድ ፎርም ወደ ሌላ ፎርም በኬሚካል ሪያክሽን ጊዜ ይቀየራል የሚለውን ህግ ስቴት ያደረገው ሎ ኦፍ ኮንሰርቬሽን ኦፍ ማስ ነው፣ ወይም የማስ ጥበቃ ህግ ነው ማለት ነው። አንደኛ ሎ ኦፍ ዴፊኒት ፕሮፖርሽን የሚለው ለምሳሌ ኮምፓውንድ ሲፈጠር እያንዳንዱ ኤሌመንት የራሱ ፕሮፖርሽን አለው። ለምሳሌ አሁን ካርበን ዳይኦክሳይድን ብናይ፣ ካርበን ዳይኦክሳይድን ብንወስድ ካርበን ቱ ኦክሲጂን ሬሾ ስንት ነው የሚሆነው? 2:1:2 ይሆናል ማለት ነው። ሌላውን ካርበን ሞኖክሳይድን ብንወስድ ካርበን ቱ ኦክሲጂን ሬሾ 1:1 ይሆናል። ወተርን ብንወስድ H2O ብንወስድ ሃይድሮጂን ቱ ኦክሲጂን 2:1 እንደዚህ አይነት ህግ ስቴት የሚያደርግ ነው ሎው ኦፍ ዴፊኒት ፕሮፖርሽን የሚባለው። ሎው ኦፍ ኮንሰርቬሽን ኦፍ ማስ የሚባለው በማንኛውም ኬሚካል ሪያክሽን ሳብስታንስ ኤ ወደ ሳብስታንስ ቢ ብትቀየር ፎርሙን ይቀይራል እንጂ አማውንቱ እንደማይቀየር ስቴት የሚያደርግ ነው ማለት ነው። ሎው ኦፍ ኮንሰርቬሽን ኦፍ ማስ ወይም የማስ ጥበቃ ህግ። ለዚህ መልሳችን ቢ ነው ማለት ነው። አስራ አምስተኛ ይህን ኬሚካል ሪያክሽን ይዩት። NH4 plus PO4 gives NH4 3 PO4. ይሄ አሞኒያ ፕላስ ፎስፌት gives ammonium phosphate። ስለዚህ እዚህ ጋር የምታዩት ኤ ቢ ሲ አለ። When the above ratio or this chemical reaction is balanced, the value of options A, B and C respectively ነው የምለው። ስለዚህ ይሄ ኬሚካል ሪያክሽን ባላንስድ የሆነ ቢሆን የኤ የቢ እና የሲ ቫሊዩ ስንት ይሆናል? ኮፍሽንቶቹ ስንት ይሆናል ነው ምለው። ይህ ኬሚካል ኢኩዌሽን ባላንስድ አይደለም። ባላንስድ ለመሆን ከግራ እና ከቀኝ ያሉትን የአተሞችን ብዛት እናያለን። ለምሳሌ እዚህ ጋ NH4 ስንት NH4 አለ? 3 ይሄ 3 ብራኬት ውስጥ ያለው ሁሉንም ያበዛ። ስለዚህ 3 NH4 አለ፣ በዚህ በኩልስ 1። ስለዚህ እኩል እንዲሆን 3 እዚህ ጋር ኮፊሽንት ላይ መጻፍ ይኖርብናል ማለት ነው። ስለዚህ እዚህ 3 እንጽፋለን። 3 ፒ እዚህ ጋር ወደዚህ ብንመጣ
PO4 ከዚህ PO4 ፎስፈረስ ስንት ነው? 1 ከዚህም 1 ኦክሲጅን 4 ከዚህም 4 ስለዚህ ይሄም እዚህ ያለው 4 ኦክሲጅን ነው ከዚህ በኩልም ያለው 4 ኦክሲጅን ነው አሁንም ከቀኝ በኩል ያለው ፎስፈረስ 1 ነው ከዚህ በኩል ያለውም 1 ነው ናይትሮጂን 3 ነው ከግራ በኩል ከዚህ በኩልም ይሄ 3 ወደ ውስጥ ለሚያብዛ 3 ነው ሃይድሮጂን 3 ጊዜ 4 12 ነው ከዚህም 3 ጊዜ 4 12 ስለዚህ ባላንስር ነው ማለት ስለዚህ ኤያችን ማን ነው 3 ነው ቢ ስንት ነው 1 ነው 1 ከፈለገንም መጻፍ እንችላለን በውስጥ ስለምታወቅ በውስጥ ታወቅን 1 እዚህም 1 ነው ማለት ነው ስለዚህ ኤያችን 3 ነው ኤ 3 ነው ቢ 1 ነው ሲ 1 ነው ስለዚህ 3 1 1 ካለ እንመርጣለን ስለዚህ ሲ ነው ማለት ነው ሌሎቹ መልስ አይደሉም ማለት 16ኛ ጥያቄ the number of atoms that present in two molecule of calcium carbonate እዚህ calcium carbonate ውስጥ ያሉትን የአተሞችን ብዛት ለማወቅ መጀመሪያ calcium carbonate formula መጻፍ ይኖርብናል ማለት ትክክለኛው two molecule of calcium carbonate formula በትክክል መጻፍ ይኖርብናል ፖዝ አድርጉትና ሞክሩት ቪዲዮ አብረን እንስራው የምራ ፎርሙላን እንጻፍ ካልሲየም ካርቦኔት ስለዚህ ስንት ሞለኪል ነው የተባለው 2 ሞለኪል ስለዚህ 2 ሞለኪል ኦፍ ካልሲየም ካርቦኔት ማለት ታ 2 ሞለኪል ኦፍ ካልሲየም ካርቦኔት ስለዚህ ይሄ ፍለፊት ያለው ነምበር ኮፊሺየንት ሁሉንም ኤሌመንት ያበዛል ኬሚካል ፎርሙላ ውስጥ ያለው እዚሁ ስንት 2 ካልሲየም አለን ሲደመር ኤ 2 ወደ ውስጥም ስለሚያበዛ 2 ካርበን አለን ሲደመር ስንት ኦክሲጅን አለ መጀመሪያ ላይ 3 3 ሲባዛ 2 6 ማለት ነው 2 ሲባዛ 3 ኦክሲጅን አለን ማለት ነው እዚህ በአጠቃላይ ስንት ይሆናል ማለት ነው 2 ካልሲየም ሲደመር 2 ካርበን ሲደመር ሁለት ጊዜ 3 6 ኦክሲጅን ነው በአጠቃላይ 10 አተምስ አለው ማለት ነው። ስለዚህ መልሳችን ማን ይሆናል? ቢ ይሆናል ማለት ነው። 17ኛ ጥያቄ የሜታሊክ ኤሌመንት ዋይ ኢን ግሩፕ AA2 means group 2 forms compound with a non metallic element Z in group VA B1A means group 6 what will be the formula of resulting compound እዚ group 2 ላይ ያለች element y እና group 6 ላይ ያለች element z chemical compound ቢፈጥሩ chemical formulaቸው ምን ይመስላል ይሄንን አብረን እንስራው y group 2 ነች ስለዚህ መጀመሪያ ሲምቦሉ እንጻፈው የelement ዋይ አለን ሌላኛው ዘድ አለ ስለዚህ ሁለተኛ ስቴፕ ያሉበትን ግሩፕ መለየት ነው ግሩፕ ዋይ 2 ከሆነ ቫለንስ ነምበሩ 2 ነው የሚሆነው ይሄን ቫለንስ ነምበር የኤሌመንቱ አናት ላይ እንጽፋለን ዘድ ግሩፕ 6 ነች 6 ነች ስለዚህ ቫለንስ ነምበር 6 ይሆናል የዘድ ማለት ነገር ግን ከአምስት በላይ ሲሆን ቫለንስ ነምበር ከ8 ቀንሰን የምናገኘው ውጤት ነው እናስቀምጠው ስለዚህ 8 ሲቀነስ 8 ሲቀነስ 6 ይኩን ይሆናል 2 ማለት ነው ስለዚህ y 2 ነው zም 2 ይሆናል ማለት ነው ከጥሎ ባለው ስቴፕ ምንድነው እናደርገው ክስ ክሮስ አድርገን የyን z ስን እንጽፋለን የzን y ስር ስለዚህ y 2 z 2 ይሆናል ማለት ነው ስለዚህ ሁለቱን ሁለት ተመሳሳይ ቁጥር ስለሆነ ሁሉንም ለሁለት ብናካፍለው y and z and ይሆናል ማለት ስለዚህ በውስጣዋቅነት አንድ ስለማይጻፍ y z ይሆናል ማለት ነው ይሄ ኬሚካል ፎርሙላ ኦፍ ስለዚህ ከተሰጠን አማራጮች a ነው ማለት ነው ይሄንን ከዚህ ጋር የሚመሳሰል 18ኛ all of the following are the chemical formula of molecule except
ከዚህ ከተሰጡን አማራጮች ሶስቶቹ የሞለኪሉ ኬሚካል ፎርሙላ ናቸው። አንዱ ነው ያለው ነው ያለውና ማን የሞለኪሉ ኬሚካል ፎርሙላ ያለው ነው ማን ነው። ቪዲዮን ፖዝ አድርጉትና ሞክሩት፣ ከዛ በኋላ አብረን እንሰራለን። እንስራ H2O የሞለኪል ነው H2O አንዱ ሞለኪል ነው። B ካርቦን ዳይኦክሳይድ ይሄም የሞለኪል ኬሚካል ፎርሙላ ነው M B መልሶ አይሆኑ። ስለዚህ የሞለኪል ኬሚካል ፎርሙላ ያለው ነው ተባል ነው። C ዳያቶሚክ ሆሞ ኒውክሊየር ዳያቶሚክ ሞለኪል ነው ናይትሮጂን ሞለኪል። ስለዚህ ያለው ነው ሃይድሮጂን ነው ማለት አራተኛ ይሄ ፎርሙላ ይሆናል አተም ነው ማለት ነው። አራተኛ ብቻ ነው የሞለኪል ፎርሙላ ያለው ነው።